برتوم بمقوى ادين علو يميل كتوك سوينو ابناتنا مقوى يتبابرو لأورنا قوره باقر سمايا ጦርነትنا መዘዙ በሀገራችን ረጅም ዘመናት ያስቆጠሩ የሰው ሰራሽና ተፈጥሮ ያደጋች በስፋት ሲከሰቱ ቆይተዋል። ከቅርብ አመታት ጀምሮ የቀጠለ ያለው ጦርነትና ይህን ተከትሎ የመጣው ድርቅም በሚሊዮን የሚቆጠሩትን ህይወት ቀጥፏል፣ ለአካልና ንብረት ጉዳትም ዳርጓል። በአብያተ ክርስቲያናትና ገዳማት ላይም የከፋ ጉዳት አድርሷል። ሰላምታችንን አልዘነጋንም። ጤና ይስጥልን እንደምሰነብታችኋል የተከበራችሁ የአውዱ ትርፋት ቤተሰቦቻችን። በዛሬ ዝግጅታችን አስቀድመን ካነሳነው ርዕሰ ጉዳይ ጋር በተያያዘ በጎንደር ደብረ መድኃኒት አብይ ጊዜ ቅዱስ ኪዳነ ምህረት ወቅዱስ መርቆሪዮስ ቤተክርስቲያን የአለቃ ወልደ አብይ መጽሐፍ ትርጓሚ ምስክር ጉባኤ ቤት መምህር ከሆኑት ከመምህር ፍሬህይወት አረጋጊ ጋር ቆይታ አድርገናል። እንድትከታተሉን መንፈሳዊ ግብዣችን ነው። ለመሆኑ ስለ ጦርነት ቅዱስ ቤተክርስቲያን አስተምህሯ ምንድነው? ለመምህሩ በመጀመሪያ ያነሳንላቸው ጥያቄ ነበር። እንግዲ ጦርነት በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደ መጽሐፍ ቅዱስ መነሻ ስናደርግ ሁለት አይነት ጦርነቶች አሉ። የሚገባና የማይገባ ብለን ልንከፍለው የምንችል ጦርነቶች አሉ። በታሪክ በመጽሐፍ ቅዱስ ታሪክ ውስጥ ጦርነቶችን የሚገባና የማይገባ ብሎ ለመክፈል ያስገድዱ ነገሮች ለምሳሌ የሚገባ ምንለው ከመላእክት ጀምሮ ቅዱስ ሚካኤል ከነሰራዊት ከዲያብሎስ ጋር ሳይፎን ይዞ የገጠመው ጦርነት በመጽሐፍ ቅዱስ ተጽፎልናል። ከዚያም ቀጥሎ እንግዲህ የና አብርሃም የብዙዎች አባት የሚባለው አብርሃም በምግባር በሃይማኖት የምንጠራው ራሱ እግዚአብሔር አምላካችንም አምላክነቱንና ራሱን ሲገልጥ የአብርሃም የይስሐቅ አምላክ የያዕቆብ አምላክ ነው ብሎ ራሱን የሚገልጥበት የሚወደው የሚያከብረው ነቢዩ ኢሳይያስም ወደ አባታቸው ወደ አብርሃም ተመልከቱ ያለን አባታችን አብርሃም በዚህ ጦርነት ውስጥ እንዳለፈ እና ያለ የሚገባ ጦርነት ከምንላቸው ነው። አብርሃም ከአራቱ ነገስተ ሶዶም ገሞራ ጋራ ተዋግቷል። ሎጥን ወንድሙን ልጅ ከማረኩበት በኋላ 318 ሰዎችን ይዞ ከነገስተ ሶዶም ገሞራ ጋራ ተዋግቶ ድል አድርጎ እንደመጣ እና ያለ ይህ የሚገባ ምንለው በመጽሐፍ ቅዱስ የተጠቀሰ አብርሃምም ዋጋ ያገኘበት እንደውም አባቶቻችን ሊቃውንትም አመስጥረው አብርሃም የጌታ ምሳሌ ነው። 318ቱ የ318ቱ ሊቃውንት ናቸው። ነገስተ ሶዶም ገሞራ የአርዮስ አምሳል ናቸው። የተማረከው ሎጥ ማለት ሃይማኖት ነው፣ ኦርቶዶክስ ሃይማኖት ናት። ልክ አብርሃም 318ቱን ሰው ይዞ ሎጥን ከተማረከበት እንደመለሰ 318ቱ ሊቃውንት በጉባኤ ንቂያ ጌታን ጨምሮ ተገይተው ሃይማኖት ስርዓት ሃይማኖት እንደወሰኑልን አርዮስን አውግዘው ለጌታው እንደመለሱልን እንዳወገዙልን ተነግሮ በሚስጥርም የተመሰጠረለት ዋጋ ያለው ነው። ከዚያም በኋላ እንግዲህ በእስራኤል ታሪክ ውስጥ በጣም ብዙ ጦርነቶች ተደርጓል። የሚገቡ ከምንላቸው ኢያሱ ከአማሌቃውያን ጋር ተዋግቷል። 40 ዘመን እስራኤላውያን በምድረ በዳ ሲጓዙ በጣም ከብዙ ሰዎች ጋር ጦርነት አድርገዋል። እግዚአብሔርም ያገዛቸው ወጥቷል። እንደው ምናውቀው እንኳን ሙሴ እየመራቸው ነበርበት ጊዜ ጦርነት ገጥሞ እንደውም አንዱን በገራና በቀኝ ሁለት ሰዎች አቆሙ እጁን አመሳቅሎ ጦርነቱን ሁሉ ድል የማድረግ እግዚአብሔር ትእዛዝ ሰጥቶት እስከዚህ ሁሉ አድርጓል። እነዚህ ነገሮች የሚገቡ ምንላቸው በመጽሐፍ ቅዱስም ደረጃ የተደረጉ የተከሰቱ ናቸው። በአንጻሩ እስራኤላውያን እርስ በርስ ያደረጉትን መነሻ በማድረግም
የማይገባት ወርነት እንዴት ያለ እንደሆነ ቅዱስ ቤተክርስቲያን ማሳያ እንዳላት ያብራራሉ። በመጽሐፍ ቅዱስ ደግሞ የማይገቡ የሚባሉ እስራኤላውያንን የጎዱና አሁን ቤተክርስቲያን አገሪቱ ላለችበት ቀውስ ከዚህ ቀድሞ እኛ ደረሰንበት የደረሱበትን እና እኛ የደረሰብን የደረሰባቸው በታሪክ ምናያቸው ነገሮች አሉ። እሱ ማለት እስራኤላውያን የማይገባ ጦርነት ድርሶባቸዋል። የርስ በርስ ጦርነት ድርሶባቸዋል። በሁለቱ ነገድና በአስሩ ነገድ መካከል በጣም ለብዙ ዘመናት የስበስ ጦርነት ነበረባቸው። ኋላም ስልምናሱር ሲማርክ የማይገባ ጦርነት ነበር። ለምን? በኃጢአታቸው ስለተማረኩ እስራኤላውያንን የማይጠቅም ሀገር የሚያጠፋ እና ባህል ታሪክ የሚጠፋበት ጦርነት ነው የተካሄደው። ስልምናሱር አስሩ ነገድ ሲማርክ ኋላም ናቡከደነጾር ሁለቱም ነገድ ማርኳል። እሱም ሲማርክ ቤተ መቅደስ ፈርሳለች። በጣም ብዙ ነገሮች ደርሶባቸዋል። ይሄ የማይገባ እስራኤላውያን ኃጢአት ሰርተው ኃጢአት በመስራታቸው የሆነ ሊሆን የማይገባው ጦርነት ነው። ይሄ ብቻ ሳይሆን በተለይ መቃብያን የሚባሉ ወገኖች 12,000 ናቸው ተብሎ በጊዜው በቁጥር የተቆጠሩና የተነገሩ እንግዲህ በሶስት ሰዎች አማካኝነት አንጢያኮስ መጥቶ ቤተ መቅደስን እንዳረከሰ መስዋዕተ ጣዖት እንደሰዋ ሪያ እንደሰዋበት መስዋዕተ በግ በሚሰዋበት መስዋዕተ ሪያ እንደሰዋ ስዕለ ኪሩብ በሚሰገድበት ስዕለ ፀሐይ የፀሐይ ስዕል አቁሞ ጣዖት እንዳሰገደበት ከዚያም በኋላ ከ12 እልፍ 4ቱን እልፍ እንደገደለ በጦርነት እንደሞቱ 4 እልፍ ደግሞ እንደተፈናቀሉ እንደተሰደዱ 4 እልፍ ተማርከው እንደሄዱ እናገኘው ታሪክ አለ። ይሄ የማይገባ ታሪክ ነው። በብሉይ ኪዳን የተደረገ ነው። በአዲስ ኪዳንም አምላካችን መድኃኒታችን ኢየሱስ ክርስቶስን በመስቀላቸው አይሁድ በሰባ ዘመን የማይገባ ጦርነት ደርሶባቸዋል። ጥጦስ ማርኳቸዋል። የሀገራችን ቀደም ታሪክ መለስ ብለን ስንቃኝም በርካታ ተገቢ ያልሆኑ የዓላማና የሴራ ጦርነቶች እንደተካሄዱም መምህሩ ይገልጻሉ። በሀገራችን ደረጃም እንዲያሉ ነገሮች ተደርገዋል። ይሄ ጠቅላላ ወደ ሀገራችን መጥቷል። ለምሳሌ የማይገቡ የምንላቸው የነግራኛ ህምድ፣ የነዮዲት፣ የነማፉድ እንዲህ ያሉ ወረራዎች እና ጦርነቶች በሀገራችን ውስጥ ተከስተዋል። በአድዋ ጦርነት ጊዜ የተደረገው ከዚያም በአፄ ኃይለ ሥላሴ ጊዜ የተደረገው ጣሊያን ጦርነቶች፣ እነዚህ በሀገራችን ላይ ሊሆኑ የማይገባቸው ግን ጦርነቶች የተካሄዳቸዋል። እንግዲህ ሁለት ነገር ነው። ይሄ ጦርነቱ እኛን ጎድቶናል። ግን ጦርነቱን ግን ሁሉም ሰው በመተባበርና የጦርነቱ አካል በመሆን ደግሞ የሚገባ ብለን የምንከፍለው ነው። ለምን? ያን ጊዜ በግራኛ የመርጠ ወረራ ሁሉም ምእመን አንዱ ነው። ነገሩ እንዲህ ቤተክርስቲያኒቱ ሰላም እንድታገኝና ክርስቲያኖች ሰላም እንዲያገኙ ሁሉም ሰው ተዋቅቷል። በማፉድ ወረራ ጊዜም ይሄን ሁሉ ተደርጓል። እነዚህ ሶስት ጦርነቶች ምእመናን የተሳተፉበት ነው። ግን ምእመናንን ጎድቷል። ብዙ አብያተ ክርስቲያናት ተቃጥለዋል። እስካሁን ድረስ የማናገኛቸው የታሪክ መዝገቦች ጠፍተውብናል። ለዚች ሀገር መሰረት የሆኑ የስልጣኔ ጽሁፎች ጠፍተውብናል። እንዲሁም ተሰርቀው ሄደውብናል በእነዚህ ጦርነቶች አማካኝነት። ከዚህ በላይ በጣም ከ50 ጊዜ በላይ በኢትዮጵያ ውስጥ በጣም ብዙ ጦርነቶች ተካሂደዋል። እንግዲህ እነዚህ ጦርነቶች እያንዳንዱ ጦርነት በዚች ሀገር ውስጥ ብዙ ድርሻ አለው። ያደረገው ተጽዕኖ እያንዳንዱ ነገር አለ። ለብዙ ነገሮች ያሳጥተውናል። እንግዲህ ይሄ ጦርነት ሲካሄድብን የኖረው ከዚህ በኋላ እነዚህን ጦርነቶች ስንጠቀልላቸው ሁለት አይነት ጦርነቶች ናቸው። የዓላማና የሴራ ጦርነቶች ናቸው። የሴራ ጦርነቶች የምንላቸው እነርሱ ሳይገቡበት እርስ በርሳችንን ያዋጉበት ጦርነት ነው። እንግዲህ ይሄ በኢትዮጵያ ታሪክ ውስጥ ለምሳሌ ዘመነ መሳፍንት የሚባለው 90 ዓመቱ በሴራ ጦርነት ኢትዮጵያን እርስ በርሷ እንድትዋጋ አድርገዋታል። እንግዲህ አንዱን ወይ የበጌ ምድሩ አገረ ገዥ ወይ ከትግሬው መስፍን ወይም ደግሞ ከጎጃው መስፍን እንደዚህ በተለይ ካቶሊካውያኑ በሴራ እየሄዱ አንዱን ሂደው እያናገሩ አይ አንተ እኮ እግዚአብሔር መርጠዋል፣ እኔ ከገዳም የመጣው ባህታዊ ነኝ፣ አንተ ንጉሥ እንድትሆን እግዚአብሔር መርጠዋል እያሉ እያታለሉ፣ ስለዚህ ምን ላድርግ ሲሉ አይ ጦርህን አዘጋጅ፣ ወታደር አሰልጥን ብለው እየነገሩ አይ እግዚአብሔር ከነገረ ተሾም ካለኝ ኢትዮጵያን አንድ አድርገህ ትመራለህ ካለኝማ እመራለሁ ብሎ ባይታዊን የነገረኝ አባትን የነገረኝ ብሎ ሲዘጋጅ ለሌላ ሰው ደግሞ ሄዶ በሌላ በኩል ያለው አገረ ገዥ ይኸው እገሌ አንተን ሊያጠፋ ጦር እያዘጋጀ ነው በማለት እርስ በርሳቸው ለ90 ዓመት ውስጥ ኢትዮጵያን አዋግተዋል። ይሄ የሴራ ጦርነቶች የሚባሉ ናቸው። የዓላማ ጦርነቶች የምንላቸው እንግዲህ አድዋ ላይ፣ ግራኛ ህመድ ላይ፣ ዮዲት ጉዲት ላይ፣ ማፉድ ላይ የተደረጉ ዓላማ ተኮር ነው።
በተለይ ኢትዮጵያውያን መስረት ያደረገ ጦርነትና ቤተክርስቲያንና ኦርቶዶክስ መስረት ያደረገ ጦርነት የተካሄደው ነው። ሴራ ግን ርስ በርስ በስተጀርባ ሆኖ ርስ በርስ የተዋጋበት ነው። አሁን ኢትዮጵያ ላይ ተናንት የተደረጉ ጦርነቶች እነሱ ናቸው። እውነቱን ጊዜ የሚገልጠው ቢሆንም ዛሬም በሀገራችን የተለያዩ አካባቢዎች እየተከሰተ ያለው ጦርነት በሀገርና ህዝቦቿ እንዲሁም በቅድስ ቤተክርስቲያን ላይ ከፍተኛ ተጽዕኖ አሳድሯል። ከዚህ ባለፈ የቤተክርስቲያን አማኞች ላይ በየጊዜው እየተፈጸመ ያለው ጥቃትና ማፈናቀልም አድማሱን አስፍቶ ይስተዋላል። ሌላው በሀገራችን ታሪክ አብሮ የሚነሳውና ዛሬም ድረስ በመቀጠል ከፍተኛ ጉዳት እያደረሱ ካሉት ክስተቶች ውስጥ ደግሞ ድርቅ ይጠቀሳል። የዚህ ድርቅ ክስተት መነሻ ምክንያቱ ከጦርነት ክስተት ጋር የሚያያዝን ይሉናል መምህሩ። እንግዲህ ድርቅ ተያይዞ እንግዲህ ከዚህ ጋር ነው የሚመጡት። እንዱ ጦርነት ከኖረ ይግድ ድርቅ ነው። ለምን የድርቅ አንደኛ ገጸ ባህሪያቱ ድርቅ ለምን ይከሰታል ከተባሉ አንደኛ እግዚአብሔር ደም በፈሰሰበት ዝናብ ያዘነ በግፍ ደም በፈሰሰበት ዝናብ ያዘነ እግዚአብሔር ይሄ በኢትዮጵያ ታሪክ ውስጥ የታወቀ እና የተረዳም ጦርነት በሆነበት ውስጥ ሁሉ ጊዜም በየጊዜው አለና ይሄ ድርቅ የዚህ የጦርነት ውጤት ነው። ሁለተኛው እንግዲህ ለዝናብ መዝነብ እንደ ሰውሰውኛው የሚነገሩ መላምንቶች አሉ አይደል? እነዚያ መላምንቶችን አተናል፣ ዛፎችን አተናል፣ ምኖችን አተናል። ከዚህ አንፃር ማረስ መቆፈር ምናምን አይቻልም። ድርቅ የሚያመጣቸው እነዚህ ነገሮች ናቸውና ስለዚህ እነዚህ በብዙ ምዕመናን ላይ ከባድ ክስተትና ችግር አጋጥመዋል። ይሄም በምዕመናን ላይ የሚያደርጉ እየተፈጸሙ ያሉ ተግዳሮቶች ስለሆኑ ይሄንንም ታሳይ ማድረግ አለበት። ለምን እንዴት ብሎ ዳግም እንግዲህ ያለፈው አልፎ ወደፊት ድርቅ አስከስታሉ የሚባሉ ነገሮችን ሁሉ ምንጫቸውን እያደረጉ ዳግም እንዳይከሰት መሰራት ነው ሊሆን የሚችለው እና እነዚህም ተመሳሳይ አንዱ የጦርነቱ አካል ነው። ጦርነት ከሚያመጣቸው አንዱ ጦርነት ካለ ይግድ ሞት እንዳለ፣ ጦርነት ካለ ይግድ ድርቅ አለ። በየትኛውም ቦታ ትናንት የሆነ ቦታ ላይ ከደረገ ነገም የሆነ ቦታ ላይ ይደረጋል። ኢትዮጵያ በሙሉ ጦርነት ውስጥ ከወደቀች ኢትዮጵያ ላይ በሙሉ ድርቅ ይሆናል። እንግዲህ እናስበው ነው መሆን ያለብን። ማንኛውም አካል እናስበው ያድርግ። በጦርነት የማንነትና ሃይማኖታዊ ጥቃት ድርቅና እነዚህ በሚያስከትሉት መዘዝ ሳቢያ በቃላት ሊገለጽ የማይችል ከቁም ስቃይ እስከ ሞት የደረሰ መከራ በሚሊዮን ወገኖቻችን ላይ ደርሷል። ለዚህም ካለፈው ተምረን ለወደፊት ሰላማዊ ህይወትን እንመራ ዘንድ በቅርብ ዓመታት ሲካሄድ በነበረው የሰሜን ኢትዮጵያ ጦርነት የደረሰውን ጉዳት በማሳያነት በማንሳት እንዲህ ተነትናሉ። በጥቅሉ ሞት፣ ረሃብ፣ ቀቢጸ ተስፋ፣ መፈናቀል፣ አሁን ሃይማኖታቸውን ሳይቀር እንዲጠሉ የሚያደርግ የሐሰት ፕሮፓጋንዳ ይሄ ጦርነት ነው ያመጣው። ለብዙ መናፍቃንና ብዙ ስኬረኞች ደግሞ እንዲህ ያሉ ስንጥቆችን ተጠቅመው እንዳንደማመጥ እንዳንሰማም አድርገዋል። እውነቱን ለመናገር የገዳማውያንን ምናኔ ሳይቀር ነው የገቱ። እንደሚታወቀው በቤተክርስቲያናችን አስተምሮ ሰው በሀገሩ አይደለም የሚመንነው፣ በአካባቢው አይደለም የሚመንነው። አማራ ክልል ላይ ያለ የሚመንነው ትግራይ ክልል ነው። ትግራይ ክልል ያሉ አባቶች የሚመንኑት አማራ ክልል ነው። እዚህ ክልል ያሉት የሚመንኑት ኦሮሚያ ክልል ሄደው ነው፣ የማይታወቁበት አፋር ክልል ምናምን ሄደው ነው የሚመንኑት። ይህንን የምናኔውን ሂደት እንኳን እንዳይሆን አድርጎብናል ይህ ጦርነት። ስለዚህ በጣም ለቤተክርስቲያኒቱ ይሄ ነው የማይባል ተዘርዝረው ተሰፍረው ተቆጥሮ የማያልቁ ድርጊቶችና ጉዳቶች፣ ተግዳሮቶችና በደሎች በምዕመናን መንፈሳዊ ህይወት ላይ ተዳርጎባቸዋል። አሁንም ሳይቀር ንስሐ አባት እንዳይኖራቸው ስጋውን ደሙን እንዳይቀበሉ በአግባቡ አሁን ከዚህ ቀድሞ ታመነ ማርያም ሰምተው እሁድ እሁድ እንኳን ተሳልመው ንስሐ አባት አግኝተው ተጽናንተው ነበረ። አሁን ግን በመፈላቀል ውስጥ ነው ያሉት። እዚያ ንስሐ አባት አያገኙም፣ ስጋውን ደሙን አያገኙም፣ ትምህርት መማር አይቻልም። መንፈሳዊ ህይወት የምንለውን ነገሮች እንኳን በሙሉ እንዲያጥቡና ከመንፈሳዊ ህይወታቸው እንዲገለሉ ተደርጓል። ቤተክርስቲያኒቱን ያልነካ ቤተክርስቲያኒቱን ያገለለ ጦርነት አለም የተደረገው ቤተክርስቲያኒቱ አካል ላይ ነው ጦርነት የምናደርገው። እኔ እንደዚያ ነው የምገልጠው። ቤተክርስቲያኒቱ ህዋስ፣ ቤተክርስቲያኒቱ አካል ላይ ነው ጦርነቱ የተደረገው። ቤተክርስቲያኒቱ አካል ላይ ጦርነቱ ተደርጎ ያው ጉዳቱ የደረሰው ቤተክርስቲያን ላይ ነው። ከዚህ በኋላ አብያተ ክርስቲያናት ተቃጥለዋል። አብያተ ክርስቲያናት በከባድ መሳሪያ ተመተዋል። ገዳማት ተዘግተዋል። ይሄ ብቻ አይደለም። በተለይ ገጠራማው በሁለቱም ወገን በዚህ በትግራይና በአማራ ድንበር አካባቢ ባሉት በጣም በረሃማ አካባቢዎች አብዛኞቹ የሚቀድስ የሚያገለግል ሰው ጠፍቶ አሁን አብዛኞቹ ቤተክርስቲያናት ተዘግተዋል። በእርግጠኝነት በጣም በትንሹ
በሁለቱም ወገን ከ300 ምናምን ሚደርሱ አብያተ ክርስቲያናት ተዘግተዋል። በጣም በጥቂቱ እዚህ እንኳን ባካያችን እንኳን በመናቀው እኛ እዚህ እንኳን ባለነው ባየነው ጥናት እንኳን መሰረት ጦርነቱ ተካሄደ ማለት ክረምት ላይ ተካሄደ አምሌን አሲ መስከረም አካባቢ ነው ተካሄደ። ይሄ ለምን እንደ ተካሄደ ያን ጊዜ ማለት ደግሞ እህሉ አብቦ ለፍሬ በሚያበቃበት ጊዜ ዳግም በማያቀጠቅጥና ዳግም በማያፈራበት ለምሳሌ ወዲያው እንደበቀለ ጦርነት ቢወድቅበት ምናልባት እንደገና የመነሳት አቅም አለው። ካበበ በኋላ አህል ከዚያ በኋላ የመነሳት አቅም የለም። ጦርነቱ የተካሄደባቸው በሙሉ አሁን ድርቅ ናቸው። ለምን የፈሰሰ ደም አለ? በዚያ መካከል ድርቁ ነው አለ። እውነቱን ለመናገር የፈሰሰበት ብቻ ሳይሆን እኔ እንኳን በአካል እጄ አይቻለሁ። በጊዜው በነበረው ከጦርነቱ በኋላ ጭና የሚባል ቦታ ላይ በአካል እጄ ነበረና የደረሰውን እህል እንኳን ማጨድ አልቻለሁ። ለምን እንዴት ይጨዱ? በየቦታው ሬሳ ወድቆ ነበር። ያንን እንኳን ሳይሰበስቡ ነው የቀሩት። ይሄ ደግሞ በመሆኑ ብዙ ሰዎች ለረሃብ ተዳርገዋል። ሰው በቁሙ ነው ሁሉ ራሱ ወፍ የመጠጠው የቀረውን እንኳን በጣም አስቸጋሪ ነበር። ነገራችን ላይ ማረስ አይቻልም። ከዚያ ያህል ከደረቀ በኋላ ራሱ ሰኔ ግርቦት ላይ ራሱ ማረስ አልተቻለም። አሁን እንኳን ላሁኑ ማረስ እንኳን አልቻለም። ለምን? አሁንም ሊታረስ ሲል በየቦታው ሰው ተቀብሯል። እርሻ ሲጀምር ሰው ያገኛል። በጣም ሰው ጨካኝ ስላልሆነ እንዲህ ያሉ ነገሮች ኦርቶዶክሳዊ ስነ ልቦና ስላለ ብዙ ህብረተሰብ እንደዚህ ያለ ጦርነት ስላላየ ይህንን መቋቋም ያቅተውን እርሻውን ትቶ ይሄዳል። በዚህ መካከል ዳግም ለሁለተኛ ጦርነት አሁን ያለፈውን ነው አሁን እናነሳ። አሁን ራሱ አላረሰም፣ አሁን ራሱ አልዘራም። አብዛኛው ተፈናቅሏል። አብዛኛው መሬቱ ላይ በጣም ብዙ ሰው ስለተቀበረበት ወንድሙ ስለሞተ ለምን ሬሳ ቢያየ ቁጥር ወንድሙ ሞቶበታል፣ እናቱ ሞቶበታል፣ እህቱ ሞታበታለች። የሚያስበው የእህቱን ሬሳ ነው። እንዴት ነው ይረስ? እንዴት ነው ይቆፍር? ወጥቶ ቤቱን ትቶት የጣ በጣም ብዙ ሰው አለና በዚህ አማካኝነት በጣም ቤተክርስቲያኒት ዝግባ በታሪክ ጽፋ ማትጨርሰው የቤተክርስቲያኗ የመጨረሻ ስብራት ነው የተደረገባት በዚህ ጦርነት ውስጥ። ከዚህ የከፋ ችግር ለመውጣት ሁሌም ለሰላም ዘብ የምትቆሟ ቅድስት ቤተክርስቲያን አዲስ እይታ ሊኖራት ይገባል። እንደ መምህር ፍሬሕይወት አታይ አክለውም በችግሩ ረመጥ ውስጥ የሚገኙ ምእመናንም ትላንት አባቶቻችን የኖሩትን ሕይወት በማሰብና ፈተናውን እንደ ጸጋ በመቀበል የሰማያዊን መስራት አለባቸው ይሉናል። እንግዲህ እስካሁን እንደተባለው እስካሁን ድረስ ቤተክርስቲያኗ ሰላም ነው የምትል ይኸው እንግዲህ በየጊዜው ሲኖዶስ መግለጫ ያወጣል። መፈናቀል፣ ሞት፣ በቃ መንግስት ሕግ ያስከብር፣ ሰላም እንፈልጋለን እያለ ነው። የሞቱ ያሉ ካህናት ናቸው በየቦታው የሚፈናቀሉ ኦርቶዶክሳውያን ናቸው። ይህ መሰረት አድርጎ በየጊዜው በተሰባሰበ ቁጥር ይሄ ነው እንደ አጀንዳው ነው የሚቆጠረው። ከዚህ በኋላ አይ ሁልጊዜ መግለጫ በማውጣት ሁልጊዜ እንዲህ በማለት መፍትሄ አይመጣም የሚል ቤተክርስቲያን እንደገና ማየት ይኖርበታል ብዬ አስባለሁ። ቤተክርስቲያኒት የማትጎዳ ባህላችንን የማናጣበትን ታሪካችንን የማናጣበትን እንደ ቤተክርስቲያን እንደ ኦርቶዶክስ አንዱ ነን የምንቀጥልበትን ከዚህ በኋላ እሺ እንቀጥላለን። ኢትዮጵያ የምትለዋ የቱን አለ የምትቀጥለው? መጽሐፍ ቅዱስ ላይ ልንፈቃት ነው? ማን ነው የምትሆነው? እንዲህ በደንብ ማሰብ ይፈልጋል። ከትናንሿ አለ ከተላላቁ ሁሉ መነሳት እንችላለን። መጽሐፍ ቅዱስ ራሱ እንዴት ነው የምናደርገው? እዚህ በኋላ የማን ነው የሚሆነው? ኢትዮጵያ እጆቿን ወደ እግዚአብሔር ታዘርጋለች። የትኛዋ ናት? ትግራይ ላይ ያለችው ነው? አማራ ላይ ያለችው ነው? ኦሮሚያ ላይ ያለችው? አፋር ላይ ያለችው ነው? ሶማሌ ላይ ያለችው? የትኛዋ ናት? በጣም አስቸጋሪ እኮ ነው። ስለዚህ ከዚያ ማማ ካወረዱ እኛም እንደዚያ ዝም ካል እየፈቀድን ይመስለኛል። ስለዚህ ለክቶ መጥኖ እኛ አኗኗራችን እንዲህ ነው፣ ቤተክርስቲያኗ ስርዓቷ አካሄዷ አኗኗራ ይሄ ነው። ዘርም መሰረት አታደርግም። ቋንቋ መልክ ለቤተክርስቲያኗ የላትም። አንድ አካል ናት፣ አንዱ አሳት ናት። የመልክ መለያየት፣ የቋንቋ መለያየት ለቤተክርስቲያኗ ምኗም አይደለም። ይህንን መሰረት አድርጎ ምንድን ነው የሚል አዲስ እይታ ቢኖራት ነው። በጦርነቱ ውስጥ ያሉ በረሃቡም በመፈናቀሉም አሁን በምንለው ችግር ውስጥ ያሉ ምዕመናን ያሉበት ሁለት ነገሮች ናቸው። እንግዲህ ሁለት ነገሮች ላይ ብዙ ዝርዝር ሀሳቦች ይኖራሉ። የመጀመሪያው ትናንትን ብያዩ ትናንት ምን ነበር ምንድን ነበር የሆነው የሚለውን የግድመች የአባቶቻችን ህይወት ዛሬ ላለነው ህይወት እንዲሆነ ነው። ያው በእነሱ ብቻ የተጀመረም እንዳይመስል ትናንት መፈናቀል እንደነበረ መሰደድ እንደነበረ ያንን ታሪክ ማሰብ ይፈልጋል። የትናንት ታሪክ ለዛሬ ህይወት ማንነት ግዴታ ስለሆነ፣ ሁለተኛው ነገ እንዴት ነው የምንቀጥለው የሚለውን በመፈናቀል ውስጥ ያሉ ተፈናቅለው ያሉ ሰዎች ራሱ ተሰባስበው ማሰብ ይፈልጋል። ይሄው እኛ አሁን ትናንት በዚህ በዚህ መንገድ ነበር፣ እንደ ታሪክ ከትናንት በፊት ኢትዮጵያ እንደዚህ በዚህ መንገድ ነበረች፣ አሁን ከዚህ አልፈን እንዲህ እንዲህ ደርሰን እንደዚህ በቅተናል። አሁን መፈናቀል ውስጥ ነው ያለ ነው። አሁን እዚህ ካምፕ ውስጥ ማንም የሆነ እርዳታ እየጠበቅን ምናምን ያለው የነገ ዕጣ ፈንታችን ምን ሊሆን ይችላል ብሎ ታሪክ መጻፍ ግዴታ ነው።
لمن النسو بجببت جدقار ليلة تولد الناي جبا راسات شون ودك أدموه وتشون أمان نتشون مما لسبت منجد بالبيتون وازجاج تلبت شون عون مسات طاعتنا عون ميدر ميدر رجلا شون نجر مسرة تدرك وزيون دايكر متسأل لبت كزوج قدي بمفلاك على نبزي تقدروا تستسين وروك قدم ياتو تال يالنون يتكشيام مسالم تامرة مريم مسمات كسكاو دمو مراك يمن فصاوي وتمسكلكل لذيك تمالو ياو يسقاهي وت على مرقاقات ودي نفس لم يدرسنا يهننم بس أقامك كمان يسفل قال قدي بتورنا تستلالو نبزي رهب بمفلاك على تستلالو أرثوذكساوي يهي مكليت هتشون يهي مكليت باقبابو متكمل باتشو لذي يهي لاغا لكبر ما درك على باتشو ما كراوم درسوا باتشو بما كراوم كبر سيعجني ما كرتيل باتشو لاني سكن بيت سوي كبيت كن بيت سوي تفنك على لاني كن بيت سوي إخياريهير بما كراوس تندنور يسطي ما كرتي هنا ما كرتي ما جوابي ما قط على اللب بيبلو إيو بيتعجسون تجست بتعجس على باتشو كذيب لايلي درس بيشلا لا إخيار سطين إخيار نصاي ميلون يييو بتجست بتعجار ميعو بتم لذي إيه مكليتينه ميلون ده مكليتنا ندس أجاتك قبله لا كفر ما ولا على بعشو إيه إن كادر رجو مسبع سب قدي سب سب بلون السابات ميجا جبتن أمي مارو بتن سجاون دون كانو كوران تكن مي قبله بتن نعير ما جيه تعلب بعشو مال بيانس سيموتون كان أما موتا تشون ديا سيتشجر شجرات تشون كان باقوا وندو خو يهول التاينات سدتين يدله زيم تفناكلو زيم ليلان يوم تفناكلن داير سبن يه يتسطن يكون ترى تعلم نو نجم وتعلو سلز إن دي زين ده تفنأكلك بزي عالم مفنأكل يهني على سكفي كهنة بمنجست سمعت سفنأكل مني عالي هون ميلون يزين عالم مفنأكل كمنجست سمعت قرا ينس أسره يه وتسنك ما مريت تمرت ما صح ما رجع لباجو ما مرات شلوني كبرونا تقولنا كلامن يو شجرون بعقوا ونصرون ميردوت عن غير بيت ما أتعت مني هالدولة كأجر من ليت من يهالن دوانا يعون بعقوا والنسو بتعم بزرزرنا بسميت ين كتردوت فلذي بيتي لني يزال عالم بيتي من قصة سمياتنا يزال عالم عقري من قصة سميات يزال عالم بيتي سوي سارك أنا ملاك تناشو فلذي زارك كنبي تسوي سلعي زارك عقري سوتا كبوتاي سلعي كبيتي سوتا يني على كتسمعي كزال عالم بيتي سوي وجه كملاك كسارك كسمياتك كدراجل كمانو كسر كزل عالم حجري كمن قصة سمعت كزل عالم بيتي كمن قصة سمعت سبعة من يهال سميتي سمعنيون مفناكل كبيت موتات كحجر من اللي تلاك هنا العسك فينو بلو يزين عالم مفناكل بوري عنو عالم عصبو تمرت ممر لا ربطي كبر نقدر درك بدرك على سوتش يزر وتزر دزيعونو سكر عندك زر بزي ما من قرب ما كراتو من يهال بتعم بزي ما كراست ما ودك بتعم كفي عسك في كونة بني عيم روست بزوز غزي يتمرت زر تزرتال سلازي انيم لغزيابهير يني لب يني عيم رو يني سونت يغزيابهير مريتنو يغزيابهير قال تزرتو بطال سلازي انيم لغزيابهير درقنا يدرق مريتنا يونكو بلو كدس باولوس من دنگرن زري زرو بطال كالا بقلش مجرشوا وداريتالا عنددو فصاميوا بسات مقاتلنو اندزي مولو مدري يتبالو ممن عناچو زري زرباچو المالة تمهرت يمارالو تاريك النقراچو سقون دوني كبالالو منفساويت نوراچو تمهرو سمتو قالتا قبروت ياچي مريت فتصاميوا بسات اندم تكاتل نعم ودقان مسات نورك عالمرو اندن نقران رهاباچون بزي منجد اندايو ترنان دير ردوت افلقالو ليلوچ ممن عنا يمين ملكتاچو اكالاتم لتقودوت الله لو غني بمالت رغدنا نجم دافاو بانسو لاي اندايدرس ليادرغوت يميكباون سايجلص قالالفم يتفناقلو ليلا اكل ادلم انغدي مكر ايدرسبت ينيا اج ينيا اكل يهنن ماسيب يفلغال مجمرياو كزي طورنات كزي مكر واست يالن سوچ انيا سلام سلوود بيت لي سلتنيان ادلم باورتودوكساوي استمرونا بكريستنا بمنفساوين سنملكتو يا اند ኦርቶዶክሳዊ መሰደድ የክርስቶስ መሰደድ እንግዲህ ስለዚህ ሜዳ ላይ ያደሩት ተፈናቅለው በረሃብ የሚኖሩት የሆኑ አካላት አይደሉም ተፈናቅለው በረሃብ የሚኖሩት ክርስቶስ ነው ለምን ዘገበርክሙ ሙሉን ወሳ ሊተገበርክሙ ብሏል እግዚአብሔር አምላካችን ከተናናሾቹ ላንድ ያደረጋችሁት ለኔ ያደረጋችሁት እንግዲህ በመጨረሻውም ቃል ላይ የተነገረ ነው እንግዲህ እኔ ከመፈናቀል ከጦርነት ከረሃብ አፋ ያለን ሰዎች ይሄን እንድናስብ ነው የመጨረሻውን ቃል ጌታ
بالرابع على بلاتشوني بالتمالة تطاتشوني ما أدري ليه بالترز على لبساتشوني إن قدابه ألتك بلاتشوني إيه هلو لأنه يسوي كده سو باتشوال يتأثر وسوي تشال بزيت ورنات ما تأييك الورد بنال يتأثر وندم كريستوس يتفنك ألو ندم تشال سيفنك ألو كيف تأتشو وطان بيت لأنه أنا أتشو قبل كشان إني بيت على سفي بيت يت ورنات إيه مفلاك أنت سو وسجي بيت على نور سكمرت الرسم من رسالب بيتين بيتي لا درج لمن انقدابو هني بمت على تك بلا تشوني مالت بنزي تفناك أيوة تجزيرين تايكانو دزي يندان دو عند ما تشين أرتوك ساوي عند ما تشين عند ميسلو أنا بيتي أم تشي لا نور ولا صدر وقدي تاين ميدا لا يدرو إني بيتي لي مادر إجزيابي راملا كاتشين ميدا لا يمسدر السن ما سبي كدي تاين قدي بالرابع على بلا تشوني مالت ياو راهم ميدرس بلا تشوني تفناك أيوة تشناش كرسوس هر لما تومي راهم سلزي يه كرسوس نو يتراوي يالو لذي نجا برا على بلاتشوني مالت للنزي تفناك أيوة بمنشلو انقدي من البنات صوم يما تعلون بزي صوم مست لا كورس متونين للنزي تفناك أيوة تون مالت كلا لا كلا دل لذي كذي درس ما سبنا ربنا ترز على لبساتشوني مالت ينو يو عطوا تفناك لو راكو تحجوني هونو سانا تارلو لذي ما لبس النزي نونا كرسوس زيابير عملاكات بمش الرشا بلتا مسات منا كراتشو نزي أنا كروج زاري لنيا تقبار هونو متو ዛሬ እኛ የቆምነው ክርስቶስ ፊት ነው እነዚህ ንግግሮች በእኛ ውስጥ ያጭ እያንዳንዱ ነገር ውስጥ እሱን አስቦ ማግስ መርዳት አንዱ ነገራችን ሁለተኛው ውጭ ላይ ያለው ኦርቶዶክሳውያን ነገ ይሄ ነገር እኔ ቤት እንዳያንኳኳ ምን ማድረግ ይጠበቅብኛል ሚለውን ከስር ከመሰረቱ አስቦ መስራት ይኖርብናል ቤተክርስቲያኗ ለምንድን ነው ለዚህ ሁሉ መከራ የሚደርስባት ለምን ኦርቶዶክሳውያን ሁሉ ጊዜ عندي بمكره أستمع نورت لما بدنا نجلس كل جزء يومي منا مكره كل يوم ثاوي غداي كل يوم بتكشان تكاتر كل يوم منا سن نور منه ما يشانه بتكشانه سلام عن تا سلاس تمره سلام إيمانه تامن النجاة كربت يوم كل جزء ثاوي غداي بت داورة نان دتنا نجاة نت يا جيكر من نورو عندك أن بتكشانه سلام إيمانه تاچن سلام تمر تاچن لكن بس أنا بتشتتن هيوت من النجاة كربتن عنو عنو ربشنا من نامته يعني كل أسبوع مسألة نور بنا لورتورك سايان إن كسر كما سرتو ما نو انديت نو لمن رمي درغو ميلون ولو تنات اطنتو داغم يي نغر انداي كسات ايهن نغر مسرات كليلوچ اورتودوكساويان يتطبقال انغدي ايه اندغلسو اند مواقر بي مواقر مايبر لاي ونو يتدراجي يصوا مايبرات منا مسايقر ايه غديتا نو ياند يصوا مايبر علافينت بيتينيو مايبر يصوا مايبر ميون سنوترت بيت منا ام بيون بيتينيو ماكاله نو በቤተክርስቲያናችን ደረጃ መዋቅር የተሰራለት ከተቀላይ ቤተክን እስከ ሀገር እስከ ሰበካ ጉባኤ ድረስ ያለው መዋቅር ቢሆን ይሄንን መስራት አለበት ይሄ መዋቅር ይጠይቃል ነክ ብራ ባላበላችሁኝ በጥማለጣችን ሁሉ መዋቅር ከተሰራበት አንዱ መንገድ ይሄ ነው ቤተክርስቲያን ለነዳያን ትስጥ ተብላ ከመዳያ የምጽዋት በፍታ ነገስ ታዟል ይሄንን ዛሬ ለተፈናቃዮች ማዋል አለባችሁ እኔ እንደ አባቶቻችን ይሄን ነገር ቤተክርስቲያን ስለሆነች ክርስቶስ ስለሆነ ውጭ ላይ ያደረው መጀመሪያ የተፈናቀሉ ወንድሞቻችን ክርስቲያኖችን ቤት እንሰጣቸው እሱ ለብናስ ብናተኩ ሜዳ ላይ የወደቀ ወንድማችን እኔ ወንድማችን አለ ክርስቶስ ነው ይያለሁ ስለዚህ እሱን አስቦ ማዋል አሁን የትኛው ነው መቅደም ያለበት እኔ ሰበካ ጉባኤም ቢሆን ልማት ምን ከሚል ያንዳንዱ በመዋቅር ተሰርቶለት ለተፈናቀሉ ወንድሞቻችን ይግድ መረዳት አለባችሁ ሚል ሰንሰለት መኖር አለበት ቤተክርስቲያን ይሄን ካላሰበች መዋቅሩ ይሄን ካላሰረ ነገ ይሄ መዋቅር ያላውቀው ቢሉን ይመናል የት ይፈረድባቸዋል ማናውቃቸውም ይመናል ነገ ለምንድነው ወንድሞቼ ክርስቲያኖች ምን እንላቸው ልጆቻችን ከሆኑ ዛሬ ካሉበት ሂደን ደርሰን የት ናችሁ ማለት ይኖርብናል አባቶቻችን እኛ ልጆቻችን ናችሁ ልጆች ብለው ነገ ባንደበታቸው እንዲጠሩ እንዲያምርባቸው ልጆች ሲሉን ዛሬ ልጆቻቸው የወደቁበትን ቦታ ሄደው ማየት ማሰብ ይኖርባቸው እንደ አባት የአባትነት ስራ ሊሰሩት ግዴታ ነው ይሄን ካል ይሄ ከሁላችንም የሚጠይቅ የሚጠበቅ ነው እንግዲህ ሁላችንም የተሰጠን አደራ አለ የትምህራን ሰባኪያን ይሁን ሂዶ ማጽናናት ማስተማር ገንዘብ ያለን በገንዘባችን ጉልበት ያለን በጉልበታችን እውቀት ያለን በእውቀታችን ሐሳብ ያለን ደግሞ በሐሳባችን ልናግዛቸው አለ ለምን የስለልቦና ችግር ይርስባቸዋል እንዲህ ሰዎች ነገ ወደ ተከክለኛ ማነታቸው ለመመለስ በጣም ከባድ ነው አይደለም ከቤታቸው ከሀገራቸው ተፈናቅለው ብዙ ጊዜ ኖሩትን አንድ ወር ያህል እንኳን ከቤታችን ወጥተን سنመለስ ምን ያህል ወደ ቅርመው አናኗራችን ለመመለስ እንዴት እንደምንቸገርኛ ነው እናውቀው ስለዚህ ከዚህ አንጻር የሚደርሰውን ጉዳት ያሰም የየራሳችን ድርሻ እንወጣ ይሄንን የሁላችን መክሊ ስለሆነ
እግዚአብሔር ምናልባት በዚህ ጊዜ ሁላችንም ሊጠይቅና የፈተና የመመዘኛ ዘመን ሊሆን ስለሚችል ሁሉም የራሳችን ስለሆነ በውጭም ያለነው መከራ ውስጥም ያለነው ይሄ ነገር የራሳችን ስለሆነ እንደራሳችን አስበን የሚጠበቅብን ለንሰራ ግድልብናል ማለት ፈልጋለሁ። ክቡራን አድማጭ ተመልካቾቻችን ከቆይታችን ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ማህበረ ቅዱሳን ከዚህ ቀደም እንደሚያደርገው ሁሉ ዛሬም ለእነዚህ ወገኖች አስቸኳይ ሰብአዊ ድጋፍ ያሳሰበ በመሆኑ ባላችሁ አቅም በአድራሻችን ብታደርሱን ማህበሩ መልሶ ቦታው ድረስ እንደሚያደርስ ያሳውቀን። ሀገራችንን ሰላም እንዲያደርግልን በመመኘት ለበጎ ነገር እንተባበር በማለት ተሰናበትን። ብርቱም በምግባ እድን አለው የሚ